ሰላም ጠና ይስትልን የተወደዳቸው አዱልስ ቤተሰቦች በያላችሁበት የዓለም ዳርቻ በአራቱ ማዕዘን ሰላምና ጤናቸው የበዛ ይሁን ውድ የቻናላችን ቤተሰቦች ቻናላችንን ላይክ ሼር እንዲሁም ሰብስክራይብ በማድረግ ቤተሰብ ትሆኑ ዘንድ ግብዣችን ነው ቻናላችን እንደሚታወቀው ወቅታዊ ታማኒ እንዲሁም ሀገራዊ ይዘት ያላቸው መረጃዎችን በቀዳሚነትና በፍጥነት ወደ እናንተ አድማጮች አድርታል እኛም በቻናላችን የሚቀርቡትን መረጃዎች አዳዲስ ክስተቶችን በፍጥነት እንዲደርሶ ቻናላችንን ሰብስክራይብ በማድረግ የመረጃችን ተቋዳሽ ቤተሰብ ተሆኑ ዘንድ ግብዣችን ነው ለዛሬ ደግሞ ያሰናዳናቸው መረጃዎች አሉ እነሱ መረጃዎች ወደ እናንተ እናደርሳለን ከዚ ፊት ግን የተወደዳችሁ የቻናላችን ቤተሰቦች በህዋትና በፌዴራል መንግስት መካከል በስምነታቸው መሰረት ህዋት ትጥቅ የሚፈታበትን ሁኔታ ዝርዝር ለመነጋገር የሀገር መከላከያ ና የትግራይ ኃይሎች ከፍተኛ የጦር መኮንኖች በኬንያ መዲና ናይሮቢ ለአምስት ቀናት እንግዲህ ስብሰባ ና ምክክል አንድ ይታወቃል ዛሬ ግን ጋዜጣዊ መግለጫ ይሰጣሉ ተብሎ ይጠበቃል ይህንን መረጃ ደግሞ በፍጥነት ወደ እናንተ የምናደርስ ይሆናል ዋና ዋና ጉዳዮቹ እናስተዋውቃችሁ በኢትዮጵያ መንግስትና በህዋት መካከል በደቡብ አፍሪካ በፕሪቶ ስምምነት ከተፈራረሙ በኋላ የጠቅላይ ሚኒስቴሩ የብሔራዊ ደህንነት አማካሪና የተደራዳሪ ቡድን አባል አምባሳደር ሬድዋን ሁሴን በወቅታዊ ጉዳይ ላይ የሰነዘሩት ሀሳብ አለ ይህ ሀሳብ ደግሞ በ ህወት ቃል አቀባይ አቶ ጌታቸው ረዳም ለፈረንሳዩ የዜና አገልግሎት የሰጡት መረጃ እንግዲህ የተቃረነ ወይም የ የተለያየ ሀሳብ ሆኗል ከስምነቱ በኋላም የተለያየ ሀሳብ ተሰንዝሯል በምን ምክንያት ነው የሚለው በመረጃችን እንግዲህ አካተን ይዘነዋል ሌላኛው አንድ ጉዳያችን ደግሞ በትግራይ ክልል እንግዲህ የሚሰማው አዳዲስ ደስ የሚሉ ወይም ይበል የሚያሰኝ መረጃዎች አሉ እነዚህ ደግሞ አስደሳች የሆኑ ምንድናቸው መረጃዎች ምንድን ናቸው የሚለው እንዲሁ በመረጃችን ተካቷል ሌላኛው ደግሞ ጎረቤታችን ሱማሊያም የተመለከተ ጉዳይ ይኖራል እሱም በመረጃችን አካተን ይዘነዋል እስከ መረጃው ፍጻሜ አብራ ሰላማችሁን ትቆዩ ዘንድ ግብሻችን ነው በቀዳሚነት ወደ ያዝነው መረጃ እንሄዳለን ሰባ በመቶ የትግራይ አካባቢ በኢትዮጵያ ሰራዊ ቁጥጥር ስር ሆኖ እርዳታ እያቀረበ መሆኑ የፌዴራሉ መንግስት ከፍተኛ ባለስልጣን ገልጸዋል የጠቅላይ ሚኒስቴር የብሔራዊ ደህንነት አማካሪ ና የተደራዳሪ ቡድኑ አባል አምባሳደር ሬድዋን ሁሴን ከትግራይ ቆዳ ስፋት ሰባ በመቶ ያህሉ በፌዴራል መንግስቱ ቁጥጥር ስር መሆኑን በትዊተር ገጻቸው ላይ አስፍረዋል ጨምሮም በመንግስታት ኃይሎች ቁጥጥር ስር በሚገኙት የትግራይ አካባቢዎች የሰብዊ እርዳታ ና መድኃኒት እያቀረበ ነው ብለዋል በአገር መከላከያ የአስራ ቁጥጥር ስር ባልሆኑ አካባቢዎች ጭምር በአሁኑ ወቅት በትግራይ ክልል ውስጥ ከየትኛውም ጊዜ በላይ እርዳታ እየቀረበ ነው ብለዋል አምባሳደር ኢድዋን ሁሴን ነገር ግን የህዋት ቃል አቀባይ የሆኑት አቶ ጌታቸው ረዳ ለፈረንሳይ ዜና አገልግሎት ኤኤፍፒ አምባሳደር ሬድዋን ሁሴን ያሉትን የሚቀረን ሀሳብ ሰንዝረዋል ኤኤፍፒ አቶ ጌታቸው እንደጠቀሰው አምባሳደር ሬድዋን እየተናገሩ ተጨባጭ መረጃ መሰረት ያደረገ አይደለም ማለታቸውን ዘግበዋል ከዚሁ ጋር በተያዘ ሐሙስ ለት የዓለም ጤና ድርጅት ዋና ዳይሬክተር በኢትዮጵያ መንግስትና በህዋት መካከል ግጭት ለማቆም ስምምነት ቢደረስም ወደ ትግራይ ምግብ ሆነ መዳኒት እየገባ አይደለም ብለው ነበር ዶክተር ቴዎድሮስ አድሃኑም እንዳሉት ምንም ነገር እየገባ አይደለም የግጭት ማቆም ስምምነቱን ተከትሎ ወዲያውኑ ምግብና መድኃኒት ወደ ክልሉ ይገባል ብዬ እየጠበቅኩ ነበር ይህ ሁኔታ ግን እየታየ አይደለም ሲሉ ተናግረዋል ጨምሮም በትግራይ ክልል ውስጥ ሰዎች በረሃብና በህክምና ሊድኑ በሚችሉ በሽቶች ምክንያት እየሞቱ ነው ነው ያሉት አምባሳደር ሪድዋን ሁሴን በበኩላቸው መድኃኒትና ምግብ የጫኑ ተሽከርካሪዎች በሽረ ከተማ መድረሳቸውን የተናገሩት ምግብ የጫኑ 3ሳ5ስት እና መድኃኒት የጫኑ ደግሞ ሶስት ተሽከርካሪዎች ሽራይ ከተማ ደርሰዋል በረሮች ተፈቅደዋል ሲሉ በትዊተር ገጻቸው ላይ አስፍረዋል ከሰባይ እርዳታ አቅርቦቱ በተጨማሪም የመሰረታዊ አገልግሎቶች ዳግም የማስጀመር ስራ እየተሰራ እንደሆነም ገልጸዋል መሰረታዊ አገልግሎቶች እየተቀጠሉ ነው ያሉት አምባሳደሩ የፌዴራል መንግስቱና የህወሀት በዘላቂነት ግጭት ለማቆም የደረሱ ስምምነት አገልግሎቶችን እንዲጀምሩ መልካም አጋጣሚ የሚፈጥር መሆኑን ጨምረው ገልጸዋል ከቀናት በፊት የፌዴራል መንግስቱና የህዋት ለሁለት አመታት ተካሄዶ ከፍተኛ ሰብአዊና ቁሳዊ ኪስ ጦርነት ለመቋጨት የሰላም ስምምነት ማድረጋቸውም ይታወሳል በዚህም ስምምነት መሰረት ህዋት ትጥቅ ለመፍታት የተስማማ ሲሆን የኢትዮጵያ መንግስት በበኩሉ የሰባይ እርዳታ የማድረስና መሰረታዊ አገልግሎቶችን የማስጀመር ኃላፊነት ተጥሎበታል ሁለቱ አካላት በስምምነታቸው መሰረት ህዋት ትጥቅ የሚፈታበትን ሁኔታ ዝርዝር ለመነጋገር የሀገር መከላከያ ና የትግራይ ኃይሎች ከፍተኛ የጦር መኮንኖች በኬንያ መዲና ናይሮቢ እየመከሩ ይገኛሉ ሁለቱ ወገኖች ባለፉት አምስት ቀን ሲያደርጉት የነበረው ውይይት ትናንት አርብ ህዳር 2215 ይጠናቅቃል ተብሎ ይጠበቅ ነበር ሁለት አመት በሞላው ጦርነት በተለይ ወደ ትግራይ ክልል የሚገባው የእርዳታ አቅርቦት በተለያዩ ጊዜያት ሲጀመርና ሲቋረጥ መቆየቱም ይታወቃል በተጨማሪም ያው ስልክ የመብራት የባንክና ሌሎች መሰረታዊ አገልግሎቶች በክልሉ ውስጥ ከተቋረጡ ወራት ተቆጥረዋል በህዋትና በኢትዮጵያ መንግስት መካከል ጦርነት በዘላቂነት ለማቆም ባለፈው ሳምንት ደቡብ አፍሪካ ውስጥ ስምምነት ሲፈረም ያልተገደበ የእርዳታ አቅርቦት ወደ ክልሉ ና መሰረታዊ አገልግሎቶች በአስቸኳይ ስራ እንዲጀምሩ ከስምምነት ላይ ተደርሷል ወደ ሌላኛው መረጃችን ደግሞ እናልፋለን ፕሬዝደንት ሐሰን ከኤርትራዎቻቸው ሳያስ ጋር በቀጠናዊ ጉዳዮች ዙሪያ ይመክራሉ ተብሏል የሶማሌው ፕሬዝደንት ሐሰን ሼክ ሙሐመድ በኤርትራ ምጽዋ አቪየሽን ኮሌጅ እየሰለጠኑ የሚገኙትን የሶማሌ አየር ኃይል አባለን መጎብኘታቸው ተገልጿ ል ፕሬዝዳንቱ የአስራ ፕሬዝዳንቱ የአራት ቀናት ይፋይ የስራ ጉብኝት ለማድረግ ሐሙስ ለት ኤርትራ መግባታቸው ይታወሳል ሐሰን ሼክ ሙሐመድ በኤርትራ ቆይታቸው ከፕሬዝደንት ኢሳያስ አፈወርቂ ጋር በመገናኘት በቀጠናዊ ጉዳዮች ላይ ና የኤርትራ ማስታወቂያ ሚኒስቴር የማነ መስቀል በትዊተር ገጻቸው ባጋሩት ጽሑፍ ታውቋል የማስታወቂያ ሚኒስቴሩ የማነ ገብረ መስቀል ኤርትራ ያሉ የሶማሌ አየር ኃይል አባላት በፕሬዝደንትነት ሐሰን ሼክ ና ኢሳያስ አፎርቂ ሲጎበኙ የሚያሳይ ፎቶ ይፋ አድርገዋል የሶማሌው ፕሬዚዳንት ወደ ኤርትራ ጉዞ ሲያደርጉ በጥቂት ወራት ውስጥ ለሁለተኛ ጊዜ መሆኑ ይታወቃል ያሁኑ በፕሬዝደንትነት የተመራው ከፍተኛ ልዑክ የሶማሌ የውጭ ጉዳይ ሚኒስቴር አብስር ኡመር ጀማንም ጭምር ያካተተ ነው ተብሏል ፕሬዚዳንት ሐሰን ሼክ ሙሐመድ ባለፈው ወርሃ ሐምሌ በኤርትራ ባደረጉት ጉብኝት ኤርትራ ያሰለጠነቻቸውን አምስት የሶማሌ ወታደሮች መጎብኘታቸው የሚታወስ ነው ይሁን እንጂ በቀድሞ ፕሬዚዳንት ሙሐመድ አብዱላሂ ሙሐመድ ፈርማጆ ዘመን ወደ ኤርትራ እንዲሄድ የሚነገርላቸው ሰልጣኞች ሁኔታ ግልጽ ስላልነበረ ሶማሊያውያን ወላጆች በልጆቻቸው ምክንያት ለከፈተኛ ጭንቀት ተዳርገው እንደነበረ። أي سنة جام. ፕሬዝዳንቱ ከጉብኝታቸው መልስ የተወሰኑ ወላጆች ጋር ተገናኝተው ስለ ወላጆቻቸው ሁሉና ሲናገሩና ሲያጽናኑ የታዩበት አጋጣሚም ነበር በወቅቱ ፕሬዝዳንቱ የሚያለቅሱትን ወላጆች ሲያጽናኑ አይዞን የደስታ ቀን እየመጣ ነው ሲሉም ነበር ፕሬዝዳንቱ ወላጆቹን ሲያነጋግሩ በተለቀቀው ቪዲዮ የተደመጠው ፕሬዝዳንቱ በመስከረም ወር ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ ወደ አሜሪካ ተጉዞ ከአሜሪካ ባለስልጣናት ጋር በነበራቸው ቆይታ በኤርትራ የሚገኙትን ወታው። ወታደሮቻቸውን ለመመለስ የአሜሪካን ድጋፍ እንደጠየቁ በወቅቱ አነጋጋሪ የነበረ ጉዳይ ሆኗል በመጨረሻ ወደምንመለከተው መረጃ እናልፋለን የመከላከያ ሶራይ አባላት በትግራይ ክልል ሰብል በደረሰባቸው አካባቢዎች ከብረተሰቡ ጋር በመሆን እየሰበሰቡ እንደሆነ ተነግሯል በጽኑ ህዝባዊ መሰረት ላይ የተገነባውና ከምንም በላይ ሀገሩንና ህዝቦቹን የሚያስቀድመው የኤቪድሪ መከላከያ ሰራዊት አባል በትግራይ ክልል ከህዝቡ ጋር በመልሶ ግንባታና ልማት ስራዎች ላይ የተሳተፈና እያገዘ መሆኑ ተነግሯል ሰብል በደረሰባቸው አካባቢዎች በተለይም በሽረ በአክሱም በኮረም ና በአላማጣ ሰራዊቱ ከህብረተሰቡ ጋር በመሆን ሰብል በመሰብሰብ የህዝብ ልጅነቱን ዳግም እያስመሰከረ ነው በደቡብ አፍሪካ የተደረሰውን የሰላም ስምምነቱን ተከትሎ የነፈሰውን የሰላም አየር የክልሉ ህዝብ ወደ መደበኛ ኑሮ እንዲመለስ በር ከፍቶለታልም የመከላከያ ሰራዊቱ አባላት ከትግራይ ህዝብ ጋር በመሆን በግብርናና በሌሎችም የመሰረተ ልማት መልሶ ግንባታ ስራዎች በጋራ እየሰሩ ይገኛሉ የተወደዳችሁ የቻናላችን ቤተሰቦች ለሰዓቱ ያቀረብነው መረጃ የተከታተላችሁትን ይመስል ነበረ በሌሎች መረጃዎች ደግሞ እስከምንገናኝ ድረስ በያላችሁበት መልካም ጊዜ እየተመኘው ለቻናላችን ደግሞ አዲስ ከሆናችሁ የሰብስክራይብ ምልክቱን በመጫን ፈጣንና ትኩስ እንዲሁም አዳዲስ ክስተቶችን በቀጥታ ወደ እናንተ እንዲደርሱ ያድርጉ በእያላችሁበት መልካም ጊዜ